ግልጽ መልእክት ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊና ለክቡር መከላከያ ሚኒስትር አቶ ለማ መገርሳ። ከሁሉ በማስቀደም በነፍሳችሁ ተራዳችሁ በኢትዮጵያ ታሪክ ውስጥ እጅግ አስቸጋሪና ፈታኝ የሆነውን የወያኔ ትህነግ ስርዓት ለመጣል ከሌሎች ጓዶች ጋር በመሆን ለተጫወታችሁት ፋና ወጊ እንቅስቃሴ የላቀ ክብር አለኝ። በዚያ እጅግ አስፈሪ ድቅድቅ ጨለማ ወቅት መላው የኢትዮጵያ ሕዝብ ከጸሎት እስከ ሕይወት መስዋዕትነት አብሯችሁ ተሰልፏል። ለማመስገን የፈጠነ ልቦና የሌላቸውና በሰላ ትችታቸው የሚታወቁት ፕሮፌሰር መስፍን ወልደ ማርያም ጭምር የት መጣችሁ ሳይገብራቸው በእናንተ ወደ ፖለቲካው ሜዳ መምጣት የፈጣሪ እጅ ጭምር አለበት በማለት በተገቢው የከበሬታ ወንበር ላይ አስቀምጠዋችኋል። የአማራ ክልል ህዝብም እንኳን እናንተን ኢትዮጵያዊነት ከነፍስና ስጋችሁ ጋር ተሸምኖ በአደባባይ የደመቃችሁትን ይቅርና የዛሬን አያድርገውና በቀለ ገሪባን ሳይቀር መሪዬ ነው ብሎ ተቀብሎ ነበር። ደጋግሜ በጉልህ የማሰምርበት የኢትዮጵያ ህዝብ ምንጊዜም እንጀራው በአንድ በኩል አይወፍር፣ በሌላው ወገን ደግሞ አይሳሳ እንጂ ሁሉም ወገኑ በመሆኑ የሚያከብርህ በሰውነት ብቻ ነው። ለዚህ ነው ኦሮሞ ለአማራው ደሙ እንጂ ባዳው አይደለም የምለው መፈክር በኋላ በርካቶችን ያሳለፈው። የአማራ ክልል ህዝብም እንኳን እናንተን ኢትዮጵያዊነት ከነፍስና ስጋችሁ ጋር ተሸምኖ በአደባባይ የደመቃችሁትን ይቅርና የዛሬን አያድርገውና በቀለ ገሪባን ሳይቀር መሪዬ ነው ብሎ ተቀብሎ ነበር። ደጋግሜ በጉልህ የማሰምርበት የኢትዮጵያ ህዝብ ምንጊዜም እንጀራው በአንድ በኩል አይወፍር፣ በሌላው ወገን አይሳሳ እንጂ ሁሉም ወገን በመሆኑ የሚያከብርህ በሰውነት ብቻ ነው። ለዚህ ነው ኦሮሞው ለአማራው ደሙ እንጂ ባዶው አይደለም የሚለው መፈክር በኋላው በርካቶችን ያሰለፈው። ከሁሉም በላቀ ሁኔታ የምንወደው የትግል ወቅት ቄሮ ጀርባውን ሳይሆን ግንባሩን ለጥይት ለስናይፐር እየሰጠ ሲወድቅ ከአንድ እናት አንጀት የበቀለው የአማራ ፋኖ የወንድሙ ደም መፍሰስ አላስችል ብሎት የፈሰሰው የኦሮሞ ደም የኔም ነው ያለው ለሚለው ሕያው ቃሉ ታምኖ በግፈኛው የአጋዚ ቡድን በአንድ ቀን በባህር ዳር ብቻ 59 ወገኖች የስናይፐር ሰለባ ሆነው የማይተካ ሕይወታቸውን እየገበሩት። ይህንን ያህል ሀተታ ያደረግኩት ከዚህም አልፎ ክቡር ጠቅላይ ሚኒስትሩ ወደ ኃላፊነት ሲመጡ እነማን እንደተቃወሙ፣ እነማን ደግሞ ትከሻ ለትከሻ ተደጋግፈው ለሞት ጭምር ጨክነው እንደተገኑ ከእናንተ ይልቅ ለትግሉ ሜዳና ለስብሰባው አውድማ የቀረው ሆኜ አይደለም እንዳይዘነጋ። ዛሬ ታዲያ ወያኔ ትህነግ 24/7 በደም የተገኘውን ለውጥ ለማኮላሸት እየተጋጭ ባለችበት ወቅት ኦነግ፣ ሸኔ፣ ከጀዋር ብቻ ሁሉም ወገን ከዓለም አቀፉ ጸረ ኢትዮጵያ ኃይል ጋር ተሳስሮ ሀገራችን እንደ ሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ሊቢያ፣ የመን፣ ኮንጎ ሊያፈራርሳት ቋምጦ ባለበትና የኢትዮጵያ ሕዝብ ተስፋ እየቆረጠ ባለበት ፈታኝ ወቅት የወገን ደም የሚተግነው አጥቶ በአሰቃቂ ሁኔታ የደም አበላ ሀገሪቱን እያጠመቀ የእምነት ተቋማት እንደ ጧፍ እየነደዱ ባሉበት ወቅት ወሳኝ የኃላፊነት ስፍራ ይዛችሁ እያለ ህብረ ብሔራዊነትን ፌዴራላዊ ስርዓት ቅንጣት ባልተነካበት አንድነታችንን ግን ይበልጡኑ ሊያጠናክር በሚችለው የብልጽግና ፓርቲ አካሄድ አለመስማማትና ወደ መቅለጃ ጭምር ማለፍ የህዝባችንን ተስፋ ምን ያህል እንደሚያጨልም ይጠፋችኋል ብዬ አልወስድም። እንደ አንድ ለሀገሩ ጠዋት ማታ እንቅልፍ የሚያጣ ዜጋ በሀገርና በህዝቤ ተስፋ ባልቆርጥም በፖለቲካ መሪዎቼ እምነት አጥቼ ተስፋ ቢስ ልሆን ጠርዝ ላይ ቆሚያለሁ። በእኔ ስሜት ውስጥም አብዛኛውን ኢትዮጵያውን አያለሁ። ኢትዮጵያዊነቴ ሱሴ ነው የሚለውን ብሂል ከሚተውት ሳይሆን እድሜ ዘመን ከነፍስ ከተሰናኘ የፍቅር ሱስ ጋር አያይዤ የለመለመ ተስፋዬ ለምን ይጠውልግ? አቦ ለማ ሆይ የአንተን ውለታ የሚዘነጋና ዛሬ ክፍተት የተፈጠረ ሲመስለው ሰርግና ምላሽ ሆኖለት በአማራና በኦሮሞ ስም የሚጽፈው ዲጂታል ወያኔ በቀደደ ሊቦይ ፈስሼ በልቦና የሰሌዳ ሰግነቱ ላይ ቆሜ ላላወርደው የገዘፈ ማንነትህን በወጀብ ላወርደው ከቶኑ አልሞክርም። አባክያ እባክህ በቀደመ ፍቅራችሁ ከዶክተር አብይ ጋር በሜዲቴሽን ሳይሆን በኔጎሴሽን ቁጭ ብላችሁ ምከሩ።
ወዳጆቼ የሚያምረው እሱና እሱ ብቻ ነው ወደ ሰማይ ተመልከቱ ፈጣሪ ቢፈቅድና ኔም ተጨምሬ ብንወያይ ደስ ባለኝ እምየነናቴን ሳስብበት ለራሴ የተጋነነ ግምት ሰጥቼ ሳይሆን እዚያ ከፍታ ድረስ መምጣት እንደምሻ መብከን ከኔን ለማሳየት ነው እባካችሁ ይህንን ከ1960ዎቹ ጀምሮ ከዓለም የተሻለ ተሞክሮ ቀስሞ የሚታደገው አጥቶ ዛሬም በ6000 ዓመት ዘመን ያልተለወጠ ማረሻ የሚሰቃይ ገበሬ አስቡለት ጉሊት ጠርጋ ካቲካላ ቸርችራ በባዶ ሆዷ ከመቀነቷ ፈታ ልጇን ለዩኒቨርሲቲ ልካ ዛሬ በሰቀቀን የምታነባ ምስኪንናት አስቧ መላው የኢትዮጵያ ህዝብ አንድ እጅ እንኳን የማይሞላውን የሚያነክስ ሊቅ ብቻ አስባችሁ በዚያ ወገን ጣፋንታ ላይ አትጣሉ ታሪክ እናንተ ወደፊት አመጣችኋል ነገም በስራችሁ ሰፍሮ በደማቅ ቀለም ወይም ባስከፊ ጎን ይሰፍርላችኋል ባካችሁ በመትወዱት እናታችሁና በመትሷሱላችሁ ልጆቻችሁ ለማጸናችሁ ራሳችሁን በዚህ ካንድ እጅ ያላነሰ ሊክ ተብዬ ሳይሆን በ110 ሚሊዮን ወገናችሁ ጫማ ውስጥ ቆማችሁ መዝኑ ይህ አደራ እንዳይደበዝዝ አደራ ለማኮ አደራ አብቹ አደራ ኢሲለቹ አደራ አደራ ከላቃ ክብሮትና ሰላምታ ጋር ኢልመደሱ ኦዳ ታየ ቦጋለ እንደጻፈው